ይሄ ብላይንድ ስቲክ ስማርት የሆነ ብላይንድ ስቲክ ነው ለምንም መለከተው ዱላቸውን እንዳይጥሉት ሪስት ባንድ አለው ማያዣ ምንድነው የተለያየ አይነት ሴንሰሮች አሉት ዱላ መጀመሪያ ከመነጽሩ ስንጀምር አልትራሶኒክ ሴንሰር አለ የአልትራሶኒክ ሴንሰር ምንድነው ብዙ ጊዜ ምልክቶች ለታፔል አይነት ጽሁፎች ከላይ ኦብስታክሎች ሲኖሩ እንዳይጋጩ አይነት ስውራንን እንቅፋት ከላይ እንዳለ የሚያስጠነቅቅ ሲሆን ከታች ደግሞ ያለውን የሚያሳይ እንደዚሁ በአይነ ስውሩ ቁመት አጀስት የምናደርገው እንደምንጠቀመው እንደ ዱላው ስቲክ አጀስት የምናደርገው ሌላ አልትራሶኒክ ሴንሰር አለው። ይሄም ደግሞ ከፊት ለፊት እንቅፋት ሲኖር እንደዚሁ በንግግር ማስጠንቀቂያ ይሰጣል። ይህንን መጀመሪያ ያዘጋጀሁት በአማርኛ ቋንቋ ነው። የታችኛው የዱላውን ጫፍ ደግሞ ስንመለከት እርጥብ ወለልን የሚያስጠነቅቅ ይሆናል። አይን ላላቸው ሰዎች እርጥብ ወለል የሚሉ ወይም ዌት ፍሎር የሚሉ ማስጠንቀቂያዎች ሲኖሩ ለአይነ ስውራን ግን እንደዚህ አይነት ምልክቶች ስለሌሉ ለተንሸራቶ ለመውደቅና ለተለያዩ አደጋዎች ይጋለጣሉ። ዱላው እንዴት እንደሚሰራ ውስጥ እንመለከታለን። በ9 ቮልት ባትሪ ነው የሚወስደው። እንደዚሁ ቻርጅ ተደርጎ የሚያደርግ ነው። ዲሞንስትሬሽኑን ውስጥ እናየዋለን። እርጥብ ወለል የሚለውን ሴንሰር አሁን በመጀመሪያ ለመመልከት እዚህ ወርክሾፕ ውስጥ የገባሁት ያው በባትሪ ሳይሆን በላይቭ ባትሪ እንትን ለማድረግ ነው። እዚህ ጋር የዱላው ጫፍ ላይ ያለው ሴንሰር እርጥብ ወለል ሴንስ የሚያደርግ ነው። እንመልከተው። እርጥብ ወለልን እንደዚህ እናያለን። ይሄኛው ሴንሰር ደግሞ ከፊት ለፊት ያሉ እንቅፋቶችን የሚያሳይ ነው። እንቅፋት ከፊት ለፊት ሲኖር እንደዚህ ከለም እንደዚህ አይነት ምልክት ይሰጣል። ይሄ የምንመለከተው አልትራሶኒክ ሴንሰር ደግሞ ጋሬጣ ከላይ ሲኖር ጋሬጣ ከላይ አለ ብሎ ይነግረናል ማለት ነው። ልክ እንደዚህ ማለት ነው። እቺ አልትራሶኒክ ሴንሰሯ የማይሰማ ከሆነ የድምፁ ጥራት ይቅርታ ለድምፁ ጥራት ጋሬጣ ከፊት ሆኖ ነው የሚለው። እዚሁ ክፍል ውስጥ የተቀዳ ድምፅ ስለሆነ ነው የድምፁ ጥራት እንደዚህ ሆኖ ፕሮቶታይፕም ስለሆነች ማለት ነው። ይሄኛው የእንቅፋት ነው እንደነገርኳችሁ። እንደዚሁ እርጥበት ደግሞ ሲኖር እዚህ ጋር የሚል እንትን ያሰማናል ማለት ነው። ናይ ይሄንን ይመስላል።